ሰላም ሰላም፣ እንዴት ሰንብታችሁ? ለዛሬ ደግሞ ይዤላችሁ የሚቀርበው ተስላ ካምፓኒ የሚያመርተውን ሞዴል ኢ ሎንግ ሬንጅ የተባለው መኪና ነው። ስለዚህ መኪና እንግዲህ አጠር ያሉ ቱቶሪያሎችን ወደ እናንተ ይዤ እቀርባለሁ። መልካም ጊዜ። ወደ ዝርዝሩ ከመግባት በፊት ስለ ተስላ እንግዲህ የተወሰነ ነገር እላችኋለሁ። ይኸው ምንድን ነው እንግዲህ ቴስላ ሞተርስ በ2003 ዓ.ም በኢንጂነሮቹ ማርቲን ኤብርሃርድ እና በማርክ ታፒንግ እንዲሁም በኤለን ማስክ አማካኝነት ድርጅቱ የመጀመሪያዋ የኤሌክትሪክ መኪና በ2008 ዓ.ም ሮድ ስታር የተባለችውን የቴስላ ምርት አስተዋወቀ። እንደምትመለከቱት እንግዲህ ተስላ በቴክኖሎጂ አድቫንስ የሆነ መኪና ነው። ሁለት ቁልፎች አሉት። እንዲሁም በተጨማሪ ደግሞ የመኪናውን አፕ በሞባይላችን ላይ በመጫን የመኪናውን ቁልፍ በሞባይላችን መጠቀም እንችላለን። የኋላውን ኮፈን እንዲሁም በስልካችን አሊያም በቁልፍ ከፍተን ስንዘጋው የምትመለከቱትን በተን በመጫን የመኪናው ኮፈን ራሱ እንዲዘጋ ማድረግ ይቻላል ማለት ነው። ሌላው ደግሞ በዚህ በግራ በኩል ባለው የመኪናው የኋላ መብራት ውስጥ የቻርጅ ፖርት ወይም መሰኪያ እናገኛለን። በእጃችን በመጫን እንዲከፈት ማድረግ እንችላለን። በመቀጠል ደግሞ ወደ ጎማው ስናልፍ እንግዲህ እዚህ ሀገር ሁለት አይነት ጎማ ያስፈልገዋል መኪናው። አንዱ ለሰመር የሚሆን ነው፣ ሁለተኛው ደግሞ ዊንተር ነው። እናም ቸርኪውን የሚያሳምሩልን ሁለት አይነት ከአሉሚኒየም የተሰሩ ከበሮች ሲኖሩት አንዱ በነፃ ከመኪናው ጋር የሚሰጥ ሲሆን አንዱ ደግሞ በሽያጭ ነው። ሌላው ደግሞ ተስላን ለየት የሚያደርገው እንግዲህ በውስጥና በውጭ በተለያዩ ቦታዎች ከስምንት እስከ ዘጠኝ የሚደርሱ ካሜራዎች የተገጠሙለት መኪና ነው። የሚሰጡት አገልግሎትም በመኪናው ላይ የተገጠመውን ፊውቸር አውቶ ፓይለት የሚረዱ ሲሆኑ ለእኛም መስመራችን ጠብቀን እንድንጓዝ ይረዱናል። በመቀጠል ደግሞ በውስጥ የተገጠሙለትን የተለያዩ ፊውቸሮችን እና በተኖችን ለማየት እንሞክራለን። እንደምትመለከቱት ከፊታችን ተች ስክሪን አለ። የመኪናው ውስጣዊና ውጫዊ ነገሮችን ልንቆጣጠርበት እንችላለን። ለምሳሌ የመኪናውን የባትሪ አቅም፣ ስፒድ መጠኑን፣ ናቪጌሽን፣ አውቶ ፓይለት፣ ላይት፣ ዲስፕሌይ፣ ሴፍቲ፣ ሰርቪስ እና ሶፍትዌር፣ የተለያዩ ሶፍትዌሮችን አፕግሬድ ለማድረግ ብዙ ነገሮችን መኪናውን ኮንትሮል ለማድረግ የምንጠቀምበት ዋናው የመኪና ክፍል ነው። ሌላው ደግሞ በመሪው በግራ በኩል የምንመለከተው መሪው በስተግራ በኩል ያለው ፍሬቻ የምናሳይበት ዝናብ በሚጠል ሰዓትም የዝናብ መጥረጊያውን እንዲሰራ የምናደርግበት እንዲሁም ደግሞ መብራታችንን ቢሙን መጨመርም መቀነስም የምንችልበት የመኪናው ፓርት ነው። ይሄ ደግሞ በቀኝ በኩል የምትመለከቱት መኪናውን ኮንትሮል የምናደርግበት ነው። ድራይቭ ስንል ማለት ያው ለመንዳት ዝግጁ ይሆናል። ፒን ስንነካ ደግሞ ፒላይ ስናደርገው ደግሞ መኪናችን አቁመን ፓርክ ለማድረግ እንጠቀምበታለን። በመኪናው መሪ ላይ የምትመለከቷቸው በተኖች ወደ ቀኝና ወደ ግራ እንዲሁም ደግሞ ስክሮል በማድረግ እንችላለን። በግራ በኩል ያለው ሙዚቃ ለማሳለፍ ወይም ደግሞ ሌላ ጣቢያ ለመቀየር እና ድምፅ ለመቀነስ እና ለመጨመር እንጠቀምበታለን። በመሪው በቀኝ በኩል ያለው ደግሞ በተኑ ስንጫነው አውቶማቲክሊ መኪናችንን ወደ አውቶ ፓይለት ይቀይርልናል። በተጨማሪም በተኑን በምንጫን ሰዓት ኤር ኮንዲሽነር፣ ዋይፐር እንዲሁም ሌሎች መኪናውን ራሱን ለመርዳት ዝግጁ ይሆናል። በተመሳሳይ ሰዓት ሁለቱንም በተኖች ስንጫን ደግሞ የመኪናው ስክሪን ይጠፋል። ሌላው ደግሞ እነዚህ የምትመለከቷቸው እንትኖች በተኖች በሩን እና መስኮቱን መዝጊያና መክፈቻ ናቸው። በሩን ለመክፈት ይህንን አይከን በተን በመጫን ይኖርብናል። መስኮቱን ለመክፈትም ደግሞ እነዚህም በተኖች ከፍ ዝቅ በማድረግ ይጠበቅብናል። ከስር ያለውን ወደ ላይ ስንጎትተው ደግሞ የመኪናው በር ማኑዋሊ በሩን ለመዝጋት እና ለመክፈት ይረዳናል ማለት ነው። እንግዲህ ይሄ የምትመለከቱት ቴስላ ሞዴል ኤ ወይም ደግሞ ሌሎቹም የቴስላ ምርቶች ከፍተኛ ዋጋ ያለው የመኪናው ፓርት ባትሪ ነው። መኪናው በቂ ኢንሹራንስ ከሌለው ምናልባት የመኪናው ባትሪ ቢበላሽ ከ4000 ዩኤስ እስከ 7000 ዩኤስ ወጪ ሊያስወጣን ይችላል። እናም ለዛሬ እንግዲህ ለራሴ አንድ ቴስላ ሞዴል ኤ ስታንዳርድ ለመውሰድ ነው። እዚህ እንግዲህ ለሙከራ ቁልፍ ሰጥተውኛል። እስቲ መኪናው ፍጥነቱን፣ ምቾቱን፣
በአጠቃላይ ያለውን ነገር መኪናውን እየነዳው ለአንድ ሰዓት ያክል ሹር ፕሮቫ ይባላል። ወይም ደግሞ መኪናውን በቃ ኮምፎርቱን ምኑን ዝም ብሎ ተቀብሎ መሄድ ሳይሆን መኪናው ይመቻል አይመችም፣ ስፒዱ እንዴት ነው፣ መሪው፣ ፍሬኑ፣ አጠቃላይ እዚህ ጋር የምትመለከቱት መኪናው ላይ የተገጠሙት ቴክኖሎጂዎችን፣ ሙዚቃ ሊሆን ይችላል፣ ድምጽ ሊሆን ይችላል፣ ፊልም ሊሆን ይችላል፣ የተለያዩ ነገሮችን እንድሞክር እንግዲህ የአንድ ሰዓት ጊዜ ገደብ ሰጥተውኛል። በዚህ አንድ ጊዜ ሰዓት ጊዜ ውስጥ እንግዲህ መኪናው ከተመቸኛው ገዛዋለሁ፣ ካልተመቸኝ ደግሞ ካልተመቸኝም ይሄ ነገር ችግር አለበት ወይም ደግሞ ይሄ ነገሩ ትንሽ ደስ አላለኝም ብዬ ለመመለስ የሚያስገድደኝ ሕግ የለም። ይህን ይመስላል።